ያሉ ችግሮችን ለመፍታት መደማመጥና መተባበር የሚያስፈልግበት ወቅት ላይ ነን ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። የአማራ ሕዝብ መጠነ ሰፊ ጥቃቶችን እያስተናገደ ቢሆንም ከዚህ የጥፋት አዙሪት እንዲወጣ ለማድረግ የክልሉ መንግስት እየሰራ ነው ብለዋል። ርዕሰ መስተዳድሩ ከሰሜን ሸዋ ዞንና ከደብረ ብርሃን ከተማ ነዋሪዎች ጋር ተወያይተዋል። ኤልያስ ፈጠነ ተጨማሪውን አዘጋጅቶታል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ከሰሜን ሸዋ ዞንና ከደብረ ብርሃን ከተማ አስተዳደር ነዋሪዎች ጋር በደብረ ብርሃን ከተማ ተወያይቷል። በህዝባዊ ውይይቱ ላይ ንግግር ያደረጉት ርዕሰ መስተዳድሩ በተለያዩ የሀገሪቱ አካባቢዎች እየደረሰ ያለውን መጠነ ሰፊ ጥቃት ለማክሸፍና ሀገር ለማዳን መደማመጥና መተባበር ግድ የሚልበት ወቅት ላይ ነን ብለዋል። አንድ ትልቅ መልእክት አለ። ብዙ ጠላት ያለብን መሆኑ፣ ለዚህ ጠላት ደግሞ ተገቢውን ምላሽ ለማድረግ የእኛ አንድነት፣ የእኛ ትብብር፣ የእኛ ቅንጅት፣ የእኛ ስርዓት መኖር እጅግ በጣም ወሳኝና አስፈላጊ መሆኑን የውይይቱ ተሳታፊዎችም በርከት ያሉ ጥያቄዎችን አንስተዋል። ንጹሐን ዜጎች አማራ በመሆናቸው ብቻ በግፍ እየተጨፈጨፉ በመሆናቸው የተደቀነብንን የህልውና ስጋት መንግስት ተረድቶ ሊያስቆም ይገባል ብለዋል። ከውስጥም ከውጭም ባሉ ባንዳዎች ተልእኮ እየደረሰ ያለው ግፍ ከልክ እያለፈ ስለመሆኑም የውይይት ተሳታፊዎቹ ተናግረዋል። በተለይ በኦሮሚያ ክልል ላይ ያለው የአማራ ህዝብ ዘርን መሰረት ያደረገ ጥቃት እየተፈጸመበት ነው ያለው። እዚሁም ራሱ ትናንት ወዲያ የምንሰማው አሁን ሳጣጊ አካባቢ ላይም አሁንም በኦነግ ሸኔ ገባ ወጣ እያለ አሁንም ጥቃቱ እየተፈጸመ ነው ያለው። ታዲያ በእውነት ይህንን የክልላችን መንግስት ችግሩን በዘለቄታ አለመፍታት ምን እያሰበ ነው? ምንስ እየሰራ ነው? በክልል ውስጥም ያለው ከክልል ውጭም ያለ የአማራ ህዝብ ያለበት ሁኔታ የሚታወቅ ነው። ምንም ዘርዝረን አንጨርሰውም እና እሱ ጋር ያላቸው ነገር ምንድን ነው? ዝምታቸው ምንድን ነው? እንዴት እንረዳቸው? ይንገሩን እስቲ። ከክልላችን ውጭ ያሉ አማሮች ያው በተደጋጋሚ የጭፍጨፋ ተፈጽሞባቸዋል። እሱ እንዳለ ሆኖ ግን ዞናችን ላይ በተለይ አጣዬ አካባቢ በተደጋጋሚ የኦነግ ሸኔ ኃይል ጥቃት ያደርሳለን። የኑሮ ውድነቱ ጣሪያ መንካቱ ዜጎች ቀምሶ ለማደር እየተቸገሩ ናቸው። የክልሉ መንግስትም ሊያስብበት ይገባል ብለዋል። ተሳታፊዎቹም በዞኑና በደብረ ብርሃን ከተማ አስተዳደር የሚታዩ የፕሮጀክቶች መጓተት እልባት ሊሰጠው እንደሚገባም ጠይቀዋል። መሰራት የሚገባቸው የመሰረተ ልማት ጥያቄዎችንም በመጨመር እንባ ድርቅ እህል እንደምንበላው ሁሉ እየታገልን እንባ ማድረቂያችን ልማት መሆን አለበትና ልማቱ ያጽናናላል፣ እኛንም አንድ ያደርገናል ብዬ አስባለሁ። ሌላው ሆስፒታል ያስፈልገናል። ከ75,000 ህዝብ በላይ ነው። ኑሮ ውድነት አለ። ደብረ ብርሃን ትንሽ ወጣ ጎዳ ያለች ነች። ዶክተር፣ በእውነት እዚህ ያለ አመራር እየተጨነቀ ነው። ህዝቡ ይለበልበዋል። ተፈናቃዮች ጋር እኔ ደጋግሜ እሄዳለሁ። ከሀገርም ውስጥ ከሀገርም ውጭ ሰዎች ሲመጡ እኛን አግኝተው እንሄዳለን እና እዛ አካባቢ እየተቀመጠ ሊያመርት የሚችል ጉልበት ረጅም ጊዜ ቁጭ ብሎ ሳይ በጣም አዝናለሁ። በክልሉና ከክልሉ ውጭ በሚኖሩ የአማራ ተወላጆች ላይ እየደረሰ ያለውን ጥቃት ለማስቆም ጠንካራና ተሰሚ የመንግስት መዋቅር እንደሚያስፈልግ በማመን የክልሉ መንግስት በትኩረት እየሰራበት መሆኑን ርዕሰ መስተዳደር ዶክተር ይልቃል ከፋለ አስረድተዋል። ለሀገራችን አንድነት የምንችለውን በማበርከት በኢትዮጵያዊነት ጥላ ስር የአማራን ችግር መፍታት እንችላለን ብለን ቁርጥ ያለ የጸና አቋም ይዘን መንቀሳቀስ ይገባናል። በሌላው አካባቢ የሚኖረው ወገናችንም ሰላምና ደህንነቱ እንዲከበር የበኩላችን አስተዋጽኦ እና ድጋፍ የምናደርገው። ስለዚህ የመንግስትና የህዝብን አንድነት ለማጠናከር ከተቀመጠው አቅጣጫ አንጻርም ለመወያየት ነው የመጣ ነው። ከክልሎች ጋር የጠበቀ ግንኙነት በመፍጠር እየደረሱ ያሉ ጥቃቶችን ለማስቆም እንሰራለን ብለዋል ዶክተር ይልቃል። በማንነታቸው ምክንያት የተፈናቀሉ ወገኖችን መልሶ ለማቋቋምና መብታቸውንም በዘላቂነት ለማስከበር በተጠና መንገድ ስራዎች እየተሰሩ ስለመሆናቸው ተናግሯል። የአማራ ህዝብ ያደሩ ጥያቄዎችን ሂደት በሂደት ለመፍታትም በተመሳይ እየተሰራ ስለመሆኑን ያስረዱት የህዝቡ የመልማት ጥያቄዎች እንዲመለሱም የክልሉና የፌዴራል መንግስት ባለው አቅም ልክ ይከናወናሉ ብለዋል። በአንድ በኩል እየተዋጋን ማለት ነው፣ በሌላ በኩል ደግሞ ልማቱን እኩል ትኩረት ሰጠን አቀናጅተን መጓዝ አለብን። ይሄ ወቅቱ ያመጣብን ተጽዕኖ ነው። ይሄን ተቋቁመን አንድ ሁነን መሄድ ከቻልን ህዝባችን የገጠመውን ፈተናና ችግር ማሻገር እንችላለን።
ጠላቶቻችን ሁሉንም ተተን በሚሰጡን አጀንዳ ብቻ እንድንሽከረከር ይፈልጋሉ። እኛ ከዚህ አዙሪት በመውጣት በዘላቂነት ችግሮችን መፍታት ላይ አተኩረን እንሰራለን ብሏል ርዕሰ መስተዳድሩ። እየደረሱ ያሉ ጥፋቶች የአማራን ህዝብ የመጀመሪያ ተጎጂ ያድርጉ እንጂ የመላ ኢትዮጵያን ህዝብ ጥቃት መሆኑን በመረዳት መላ ኢትዮጵያውያን ጥቃቱን በቃ ሊሉ ይገባል ሲሉ ጥሪ አስተላልፈዋል። የሲዳማ ህዝብ በራስ የመተዳደር አለብኝ ብሎ ይታገል በነበረበት ወቅት